መልካም አዲስ አመት ነው እየተመኘላችሁ ያለው በእያላችሁበት አሁንም ይመጫችሁ። እሺ አሁንስ እንዴት ነው ወደ ድራማ ነው እንሻገረው? አሁንም እዛ ድራማ ላይ ድርዳኛ ነኝ? Of course. Happy New Year. Thank you. አሰይ እቺን እንግዲህ ሰው ሲመጣ እንጠጣለና ጧትና አንሽቆቆ ሉጤ አሮጊት ወረኛ ዴ ወንዱ ተወለው ተበላ ብሩ ምን ያረጋል መንጋ ለሽም ቤቴን ጦሙን ቢያሳድሩ አይኔን ጦሙን አላሳድሩ አለቀ ድሩ ብር ያስጠጣ እቺና ታሳጣ ያስጠጣልኝ በባዱ ሆድማ ድራማ ይታይ እቺና ታሳጣኝ እቺና ታሳጣኝ ተንከሲስ ቡዶች ናቸው እዚህ ሰፈር እመኝ ብርቅዬ ነው ያግዥኝ ምንን አግዝሻለሁ ተጋግዛችሁ አይደለም እንዲወጣችሁ ታማንጋ ታክሉ ምን ያረጋል እዚህ ቤት ታክሉ የድሩ ዳኛ አይንሽ ነው እማይ አይ አይንሽ አይ አይኔ አይንሽ ነው ትንሽ ዶሬ እንጂ አይኔማ ጥሩ ታወሩ የሚያዩ ብርቅዬም ከፊትሽ ይነጥለኝ ተኩሉ እንዴ አያለት ይወጣይች አይ ከፊትሽ ይነጥለኝ እዚህ ስር የሚሸነቀርብኝ ሰው ነገር አለ ሰሞኑን እሱማ ነስት የው ታይ ተሻለም ነው ተክሉን አይቻለሁ ታይውስቲ እንዴ ስንት ገባትኝም እንዴ አይ የገባው መሌላ ነው አረ ዘመን አይነይልኝ አይዞሽ ምን እስቲ ስር የሚሰነቀርብኝ ነገር ኦዲሽንም ነፍቶሻል እኮ እመኝ ነፍቶሻል አዎ እንዴ አርጎኛል ሰሞኑን ያ ካሻኮር የሚሉት ነገር ይሆን እንዴ ኖስቲ ልጆች ይል ጣብቁ አይ ታዩ ምን ልጆች ተክሉ ይጣብቀው አንዳችት ከልሽ የምን አባሽ ተክሉ አመጣሽ ለምን ብዬ ልተካል ተክሉ ከመቾ ነኔ ይልም ይጣብቀው አይ እንትና በበላ እንትና አለ ሞነሻል ዛሬ ብርክዬ ሞነሻ እንዴ አይ ኮምፒውተር ማን ጣፈልሽ ኮምፒውተር አጣፍኝ ከፍዬ ከየት አመጣሽ አሁን ይሄ እንግዲህ ገና አቢ ኒውር ብዬ አጽፋለሁ ቱ ኤንድ ተኩል ምንም ብላለሁ እንግዲህ ቅኔ አይደለ አይ ብርቅዬ እስቲ እንኪ ጠጪ ለማንኛውም ብርቅዬ አቤት በጣም ብዙ አወራሽ በጧት አይ እንዴ እስቲ እንኪ ያየሁትን አይቼ ነው እኮ ወድ ብዙ ይችላል አለ ቴዲ አፍሮ ብዙ አወራሽ ዚም በዚህም ፋታ የለኝም ሰሞኑ በያገጥም አዎ ምንድነው አላውቅም እዚህ አካባቢ ማይታወቅ ነገር በስቷል ሆድ የላሹ የኔ ማሽ ያ አይች ጠላ ፍቱናት የነገር ነው እንደ ቤትሽ አግዳሚ ብቻ ይዘሽ ቁጭ ብለሻል ወንዱ አለቀ እንኪስቲ ወንድ ብቻ ነው የሚሰጠው ተበላ እንዳለው ተበላው አይ
እንዴት ነው? እንጃ በጣም እንደው እንደዚህ እንደ ፍኛት ወጥረሻልምኝ። አይ ዳንክሽ ታይኝ ባክሽ። እስቲ ቆይ ቆይ እስቲ ቁርጠት አለው ንፍፊት አለው። እንደ ጋዝ ነገር ይለቃል። ጋዝ አለ፣ ከፉኛ ጋዝ አለ አለ። እስቲ ቆይ ጠብቂ እንቆይ ጠብቂ። እስቲ እቺን አረቄ በዚች ለውሰውና። ምንድነው ወርቄ? አንቺ እኮ መድኃኒት አታጭ። አረ ተይኝ እቴ። እቺን አንዴ ስጠጪ። በዛ ምንድነው ወርቄ? በዛ ያው የውስጡንም ጠላትሽን ንቀል ያረጋዋል። እሺ ከውስጥም ከውጭም ያለ ማለት ነው። አንቺ ታቂኛለሽ አብሮ አደግ። አይ አይዞሽ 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 አይዞሽ። ኧረ ብርቱ እዛችኛው አዱካ ሻለኛ። እስቲ ነይ እዚህ። አይዞሽ አይ አይ እስቲ ወዲህ በይ አንጠላ። እስቲ በይ ጠጪ ጠጪ። ያ ብቻ አረቂዋን ጨመርሽባት? አረኩባት። እስቲ አንድ መለኪያ በቁምሽ በቁምሽ እንደው በገጥ ዞር ረበይና አን አኪ። አይዞሽ አይዞሽ። የት ሄደው ጋት ለቆብሽ እመኝ ማ አይ ወዲህ ነው ወዲህ ወዲህ አንዴ የኔ እናንተ ጉዳይ ይቀጥላል። ምንድነው? ምን ተፈጠረ ነው የምትሉት? የገዛሁልን ነገር ሁሉ ነው የምትመልሳት? ዘፈኝለት ያዘፈንሽን ዘመነ ከኔ ምን አጣው? አሁን የምትነግሪኝ ሲፕተም የእንትን ሲፕተም ነው የታይፈስ እና ታይፎይድ። ምንድነው ሲፕተሙ ማለት ምልክቱ ነው? አንቺ ደግሞ በቃ አንቺ ሴትዮ ሆስፒታል ትሄድ። አይ ካሚና እንዳስተማሪ ብቻ ሌሎችን አይ ሁላችንም አስተማሪ ነን። ምንም አንሄድ። እስቲ ወጡ ከኔ ጋር አለ። አይ ልቀቀኝ እኔ ካንያልሽ ብሽታው ለማሳደግ ልቀቀኝ። እስቲ አትነጫነጭ። አንቺ ደግሞ አትነጫነጭ። ታቢያ ነው ለማካቹን እንደማመጥ እስራኤል ልስራበት። እባክህን እባክህን ደከመኝ። እስቲ አትለጣጠፍ። ነርስ እኔን እንኳን ትንሽ አትፈረም? እንደው ምን አይነት ነው ደከመኝ። ታረቂ። አንቺ ደግሞ ነርስ እናንተ ጋር ተደምሬ ነው አንድ ሰፈር ሰው ሆንኩ። እባክዎ ሌሎች ታካሚዎችም ደጅ እየጠበቁ ስለሆነ ስሞን ይንገሩኝ ማማ። እሺ ኮንቲኒ ዶክተር። ስሞን ማማ ማን ነው ማማ? እርሶ በይ እንደጨው ታዲያ ሚሚ ልትልሽ ነው በዚህ እድሜሽ? እውነት ይመኙሻል። ዳምጤ ገብረ ህይወት ደበላም አለበት። እድሜው ስንት ነው? እድሜው ስንት ነው? እስኪ ተናገሪ። ይኸውልሽ የኔ ልጅ ዶክተርዬ፣ ንጉስ ወርደው ደርግ ግሲታካ የመጀመሪያ ልጅ ነው ልጃለሁ። የመጀመሪያ ልጅ ነው ልጃለሁ። እንግዲህ ስታሳዩ 36 ነው። ይሄ ቀላል አይደለም። እድሜሽ አይሆንም። እኛ እዚህ ጋር እድሜ የምንጠይቀው ለእርሶ ጠቃሚ ስለሆነ ነው። ያው ብርቄ፣ እኛ እንኳን 30 አልፎናል። እውነቱን ተናገሪ እማማ። ብርቄ እማማ፣ እባክዎ ይረዱ። እዚህ ጋር የሚቀመጠው ነገር የሚጠየቁት ጥያቄ እንዳለ ለእርሶ ለጤናዋ ጉዳይ ጠቃሚ መረጃ ስለሆነ ነው። ስለዚህ 36 ላይ ጣፊው እመኝዬም ቅጡን እንደወርቅቱን የመጨር መቻውን ንገሪያት። የመጨ አታውቀኝም አታውቀኝ። አብሮ አደግ ይችላል። ቆይሽ እናንተ ምንድን ናችሁ? እርሶ ምንድን ነውት? እኔ የድሩ ስራ አስፈጻሚ ነኝ። አያ ሁለ ወለሽ የዚህ ማስፈጻሚ ዶክተር ይያዝ። እዚህ ቤትም ያስፈጽማል አሉ። የት አይደለ? አረ ባካችሁ ቆንጆ። እኔ ምንም ልንግባባ አልቻለሁ። ዝም በይ ቆይ። እነዚህ ከነዚህ ሰዎች ጋር መግባባትም ሆነ መኖር በጣም ከባድ ስለሆነ ሲፕተሙን እኔ ላስረዳ። የምንሲ እኔ ለአንድ ሳምንት ዱባይ ነበርኩ። ከልጄና ከሚስቱ ጋር ስዝናና ከርሜ ስመጣ ይመኝዬ ሆዷ እንዲያል ነበር። እባክዎ የውሎት፣ እኛ እዚህ የተቀመጥነው የሰፈር ወሬ ልናዳምጥ አይደለም። ብዙ ታካሚዎች ደጅ ላይ ይጠብቁናል። እኔ ምንም ማውቀው ነገር የለም። ልጅ ፈልጌ ነው። ይህንን እኔ ለመጨረሻ ጊዜ ላስቸግሮት ልጠይቆት። ንብ ነው ይነደፋት። ቅድም ይሸቀሽቀኛል ያልሽው ንገሪያት፣ ንገሪያት። ዶክተርዬ ትሰሚኛለሽ? የውልሽ ዶክተርዬ፣ እኔ አሁን ወደ ታች እንዲሸቅሽቅ አረገኛል። እንዲያሁን ቢላውን ይዞ ይቀጥፈል። ውጋት ውጋት አለው። ቢላውን ይዞ ከታ ያረገኛል። ጠዋት ጠዋት ብርድ ብርድ ሲሎታል። ብርድ ብርድ አይደለም፣ አንዳች ነገር ይላወስብኛል። የምግብ ፍላጎቱ ትስቀነሷል።
መደመር መቀነስ አትበይን ክሊና ስጪኝና ውጪ ቤቴ ልይ ስጥ አስጥቼ ነው መጣውት ይመኝ ደሞ ዝም ብሎ ሜዲሲን እኮ አይታዘዝም አይደል እንዴ ዶክተር ይነገር ያትልኝ የስ ዘጥቷል ጋለኝ እኔ የተሻንቺ እንኳን አይቀዘቅዝሽ እኔም ወጣኝ ተኝት ብዬ ነው መጣውት ቤቴ ግዴለ አሁን ለምርመራ ነው ተቀመጭ ከታውቆ ለምርመራ ነው እስቲ ሰብስብላት ይሄ ቦንቲ ታክሎ አንተ ነከድር ቤት ያወጣው ይሄ የድሩ የድሩ ቦንቲ አቋለሁ ቅዳሜ ገበያ ነው እሁድ ገበያ ነው የገዛው አቋለሁ ይሄን ቦንቲ አፈር በበላሁት አንድ ካልሲን ያረክሽው አዋረድሽኝ ይሰፋኛል ይሄኛው ግሪ ይሰፋኛል ይሄ ይጠበኛል ሆን ብዬ ነው እስኪ ምላሶት ነው ያሳዩ አሹፍብኝ አላልኩም እኮ ምላሶት ነው ያውጡ አወጣው የውሎ ተከከሰኝ የምንስታት አየሽ ደመይነንም ምንድነው ዘበናይ አፍሽ ባቆትን አብለሽ አውጭላት እንጂ አው አው ዶክተር ሌላ ጊዜ እንዴ አንዳሙስ ከቀራት አሮጊት ጋር እኔን የመሰለች ወጣት ምንም አላልኩ አንዳሙስ ካንከኖይ ነው የሽንት የደምና የአልትራሳውንድ እኔማ ሽንት ታርክ የተጠብጠብ ብዬ ጣጣይን ጨርሼ ነው ዶክተር ጋር የመጣሁት ማይ ዶክተር አብሮ አደግነኝ መቼ ምን እንደው ስጠጣ ይሄንን ሽንት ውጥቅ አርጎኛል እኔ ሸንቻለሁ በይህም ላምጣው እዚህ እሰይ ብርቅዬ ሙይና በሱ አረቀው እንደዚህ እንደው ዶክተር ከነዚህ ሰዎች ጋር መኖር በጣም ከባድ ነው ብርቅዬ ተነሽና ሽንትሽን በሽታሽ ውስጥ ይገኛል የታካሚውን ሽንት ብቻ ነው የምንፈልገው ወይዘሮ እመኝ እመት የውራባውት በትክክል ይመጣል የውራባ ያሉ እኔ እምልሽ አንዴ እኔ እምልሽ ዶክተር እሺ እንደው ላንቺስ ለጥበብሽ ለፍተሽ ለደረሽበት እማማ ብሎ የውራባ አይከብድም በጣም እንጂ አይከብድም እንደምታ አበባም ረክፏል የውራባም ሚኒስትሬሽንም ምንም የለም ወይ ብርቅ አንቲ ሆነ ነገር አበባ የውራባ በሬት ያለችው አሉ እመኝ የዋሩ አበባም የላችሁ እንኳን ዶክተር ታይና የውራባ አለ ወይ የወሩ ዲዲ ወር በገባ በ8ኛው ቀን እስከ 18 ስለዚህ የተለያዩ ምርመራዎችን አዝሬልዎታለሁ የሽንት የደም እንዲሁም የአልትራሳውንድ ምርመራ እሱን አሰርታችሁ ድጋሜ እንገናኛለን ወይዘሮ ይመን ውጤቶት ደርሷል ስለዚህ የግል ውጤቶት ስለሆነ ሌላ ሰው እንዲያቀብዎት ካልፈለጉ እርሶና አንድ የሚያምኑትን ሰው አስቀርተው ሌሎቹ ወደ ውጪ ይወጣሉ። ደህናል በሽታው ምን ቢሆን ነው የሚያደበቀው? ለታካሚው ብቻ መንገር ስላለብኝ ነው። አይ እሱ የኬት ያመጣሽው ነው ያ ሰፈር እንደዚህ ያለው። ወይዘሮ እመኝ በትዳር ነው ያሉት? አየሶ ባለቤት ሆኖት? አይደሉም ደፍተር ልሽኛ ሰፈር ውስጥ የሚያቀው ድረስ ብርቄ ባል የሚባል ነገር የለም። ብቻ ነው ቀረው። ቋት ብቻ ሁለቱም የላችሁ። ወበላይ በጣም ፈጠንሽብኝ ዛሬ። አዎ የለሽም ባል ነበር። ቴት ይምጣባል። በፍጹም ባል ይሸበጣል። ዶክተር ከነዚህ ሰዎች ጋር ተርፈጭተን አብረን አድገን ከጥቁር ጠጉር ወደ ነጭ ቀይረን እኔን አጨመሪኝና ተቀለም አብረን ነው ይኖር ነው። ባይሆን የዛሬ ጧት አይጨምርም አብረን አልነበርንም። አዎ ለማንኛውም ያደረግነው የሽንት ምርመራና የአልትራሳውንድ ውጤት የሚያሳየው ወይዘሮ እመኝ ነፍሰ ጡር መሆናቸው። ወይ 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 ተክሉ ወይ ተክሉ ተበላው ዛሬ ምኑና መጣሁን ልጅ ያረገዘችው ልጅ ዶክተሩ እና ተይመድ በራ ጎረቤት ነን ጓደኛነን ብላችኋል አይደል? ነበርን እንዴት አንቀማማችሁማ ነበር። ወይኔ ተክሉ አው አንተ አው ቆያ ወጣ ዘበኔ